የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖርን ጊዜ የምንማርበት የትምህርታችን ርዕስ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችንም እንደምናውቀው በቤተ ክርስቲያናችን ሥርዓት መሰረት የዚህ የአብይ ጾም ሰባተኛው ሰንበትና ሳምንት እንደ አባታችን እንደ ኢትዮጵያዊው እንደ ቅዱስ ያሬድ ባህል ኒቆዲሞስ ተብሎ ይጠራል። እኛም ከዚህ የተነሳ በዚህ ርዕስ ለመማር መርጠናል። ኒቆዲሞስ የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ ኃይለ ቃሉን እናገኛለን። ለዛሬ የምንማርበት የትምህርታችን ርዕስ ይሆናል። በተለይም አባታችን ኢትዮጵያዊ ቅዱስ ያሬድ በጾመ ድጓው ሲዘምር በዚህ በአብይ ጾም ሰባተኛው ሰንበት ይሄንን አንስቶ ነው የዘመረው። የመዝሙሩ ርዕስ ራሱ ሆራሃቤሁ ዘስሙ ኒቆዲሞስ ይላል። ስሙን ኒቆዲሞስ የሚባለው ወደ እርሱ ሄደ፣ ወደ አምላካችን ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ሄደ ብሎ አንስቶ ዘምሯል። ኒቆዲሞስ በደብረ ዘይት በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ እግር ስር ቁጭ ብሎ የተማረውን ትምህርት እያነሳ በስፋት ዘምሯል። እኛም ከዚህ የተነሳ በዚህ ርዕስ ለመማር የመረጥ ነው። እግዚአብሔር አምላካችን በነገር ሁሉ ማስተዋልን ይስጠን። ኒቆዲሞስ የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ርዕሳችን ነው። በዚህ ርዕስ ውስጥ በመጀመሪያ ኒቆዲሞስ ማን እንደነበር ወይም እንደሆነ እንመለከታለን። ሁለተኛ ኒቆዲሞስ ማታ ማታ ወደ ደብረ ዘይት እየወጣ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ለምን ይማር እንደነበረ እንመለከታለን። ሶስተኛ ኒቆዲሞስ ከአምላካችን ከኢየሱስ ክርስቶስ የተማረው ትምህርት ምን እንደሆነ እንመለከታለን። አራተኛ ኒቆዲሞስ የተማረውን ትምህርት በሕይወት ዘመኑ እንዴት አድርጎ እንደኖረበትና እስከ ምን ድረስ እንደተጓዘ ተመልክተን ዛሬኛ ከኒቆዲሞስ ሕይወት ልንማር የሚገባው ነገር ምን እንደሆነ አንስተን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ኒቆዲሞስ ማን ነው ስንል ከፈሪሳውያን ወገን የአይሁድ አለቃ የነበረ ሰው ነው ይላል። እዚህ ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ርዕስ አድርገን የተነሳንበት የመጽሐፍ ቅዱስ ክፍል ማለት ነው። እስከ ቁጥር 12 ያለውን ነው የምንመለከተው። በየዓመቱ በዚህ በአብይ ጾም ሰባተኛው ሰንበት በቅዳሴው መካከል እንዲነበብ የታዘዘው የቅዱስ ወንጌል ክፍል ስለሆነ ማለት ነው። ኒቆዲሞስ ከፈሪሳውያን ወገን ነው፣ የአይሁድ አለቃ ተብሏል። ስለ ሶስት ነገር አለቃ ተብሏል። ባጭሩ ነው ማነሳው። በመጀመሪያ ስለ ዕውቀቱ ነው። ለምን? ምሁረ ኦሪት ነው፣ የኦሪት መምህር ነውና የአይሁድ አለቃ ተብሏል። ሁለተኛ ስለ ሹመቱ ነው። በአይሁድ ላይ አለቃ ዳኛ ተደርጎ ተሹማል። ባለስልጣን ነው። ስለ ስልጣኑ የአይሁድ አለቃ ተብሏል። ሶስተኛ ስለ ሀብቱ ነው። ባለጸጋ ነው፣ ሀብታም ነው። ከዚህ የተነሳ የአይሁድ አለቃ ተብሏል። በዚያ ዘመን የአይሁድ ሸንጎ አባል ሆኖም ደግሞ ተቆጥሯል። ዛሬ የምክር ቤት አባል እንደሚባል ማለት ነው። ሰናድርሄን ይሉታል የአይሁድን ሸንጎ፣ የዚያም አባል። ኒቆዲሞስ ወደ አምላካችን ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ በሌሊት መጣ ነው የሚለው የሚቀጥለው ታሪክ። በሌሊት መጣ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ዕለት ዕለት በመቅደስ የእጁን ተአምራት ሲያሳይ፣
የቃሉን ትምርት ሲያስተምር ይውላል። ማታ ማታ ደግሞ ደብረዘይት ወደሚባል ተራራ ይወጣ ኤሊዮን በሚባል ዋሻ ያድራል። በሉቃስ ወንጌል ምዕራፍ 21 ቁጥር 37 ላይ ይሄ በግልጽ ተመስግቧል። እለት እለትም በመቅደስ ያስም ነበር፣ ለሊት ግን ደብረዘይት ወደምትባል ተራራ ወጥቶ ያድር ነበር። ኒቆዲሞስ በሌሊት ነበር ወደ ደብረዘይት የሚወጣው። በሌሊት ሲል ምን ማለት ነው? በመጀመሪያ በቁሙ በጨለማ ጊዜ ማለት ነው። ግልጽ ነው ይሄ። በሌሊት ለምን ሄደ ሲባል ስናየው በቁሙ አሁን በቀን ከሚመጡት ተማሪዎች ቀድሞ ተገኘ ማለት ነው። በብርሃን ከሚመጡት ደቀ መዛሙርት ቀድሞ ተገኘ ያሰኛል። እሱ ብቻ ግን አይደለም፣ ሌሊትን የመረጠበት ምክንያት አለው። የመጀመሪያው ምክንያት ሌሊትን የመረጠው በዚያን ጊዜ ስላልጠነከረ ስላልበሰለ ውዳሴ ከንቱ ሽቶ ነው። ውዳሴ ከንቱ ፈልጎ ነው። አዎ እሱ የአይሁድ መምህር ተብሏል። አንዱ አለቃ ያሰኘው ስለ እውቀቱ ነው ብለናል። አሁን በቀን ሰው ሁሉ እያየው ቢማር እንዴ ትምህርት ሳይካተትለት ነው እንዴ አስተምራቸዋለሁ የሚለን ብለው ይተቹት ነበር። ያንን ጠልቶ ሌሊት ሌሊት ተደብቆ ደብረ ዘይት ወጥቶ እጌታችን እግር ስር ቁጭ ብሎ ይማር ነበር። ማንም ሰው አታውቅም ከሚሉት ታውቃለህ ቢሉት ይወዳልና፣ ይሄ ሁላችን ጠባይ ነው። ሌላ ሁለተኛው ነገር ሌሊትን የመረጠበት ምክንያት ምንድን ነው ስንል፣ አሁንም ስላልጠነከረ አይሁድን ፈርቶ ነው። አይሁድ እንዲህ ብለው ተስማምተዋል፣ በኢየሱስ ክርስቶስ የሚያምን ከእሱ እግር ስር የሚማር እሱን የሚከተል ሰው ከምኩራብ ወጥቶ ይሰደድ ብለው ተስማምተዋል። በተለይም ስልጣኑን እንዳያጣ ፈርቶ ከሹመቱ እንዳይሽሩት ፈርቶ ተደብቆ ነበረ ማታ ማታ የሚወጣው። በዮሐንስ ወንጌል ምዕራፍ 12 ቁጥር 42 ጀምሮ የተመዘገበውን ኃይለ ቃል እንመለከተዋለን። እንደዚህ ብሎ ነው የመዘገበው። ከዚህም ጋር ይላል ከአለቆች ደግሞ ከአለቆች ከአይሁድ አለቆች ከጻፍ ፈሪሳውያን ማለት ነው፣ ከአለቆች ደግሞ ብዙዎች በእርሱ አመኑ፣ በአምላካችን በኢየሱስ ክርስቶስ አመኑ፣ ከእጁ ታምራት ከቃሉ ትምህርት የተነሳ። ነገር ግን ከምኩራብ እንዳያስወጧቸው በፈሪሳውያን ምክንያት አልመሰከሩለትም፣ ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና። ኒቆዲሞስም ያን ጊዜ ገና አልበሰለም፣ አልጠነከረም፣ ለስልጣኑ ሰጋ። ስለዚህ ተደብቆ ወጣ ማታ ማታ። ሁለተኛው ምክንያት ነገር ግን ማታን መምረጡ ጠቅሞታል። ማታን መምረጡ ጠቅሞታል። ስለምን ቢሉ ማታ ባይሆን ኖሮ በቀን ቢሆን ኖሮ ያንን እድል አያገኝም። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ብቻውን አግኝቶ እየጠየቀው በነፃነት ያለምንም ከልካይ ሊማር አይችልም ነበር። ቀን ቀን በጣም ብዙ ሕዝብ ነው አምላካችን ኢየሱስ ክርስቶስ የሚከተለው። ከአምስት ገበያ በላይ ሕዝብ ይከተለዋል፣ ያጋፋዋል፣ ያጨናንቀዋል። ማን ይችላል ቀርቦ ብቻውን መጠየቅ? ኒቆዲሞስ ማታን መምረጡ ይሄ አንዱ ጥቅሙ ነው። ሁለተኛ ጥቅሙ ትምህርት እንዲረዳ ሆኗል። ማታ ትምህርት ይረዳል፣ ይገባል። የቀን ልቡና ባካና ነው። ብዙ ነገር ይታያል፣ ብዙ ነገር ይሰማል። ያኔ ልብ ይበታተናል፣ አይሰበሰብም። የሌሊት ልብ ግን ክት ነው፣ ጸጥ ያለ ነው ሁሉ ነገር። ዛሬም በቤተ ክርስቲያናችን የአብነቱ ትምህርት የሚሰጠው የቃሉ ትምህርት ማለት ነው። የአብነቱ ትምህርት ሌሊት ሌሊት ነው፣ በቀን አይደለም። ከቀን በላይ የሌሊቱ ትምህርት ስለሚረዳ ወደ ውስጥ ስለሚገባ ትምህርቱ እንዲገባው ጠቅሞታል ማለት ነው። በሌሊት መጣ ሲል ግን ማታ መጣ ሲል ምስጢራዊ ትርጉሙ ከማመን አስቀድሞ ማለት ነው።
ገና ባለማመን ጨለማ ውስጥ ነበር ማለት ነው። ወደ ወንጌል ብርሃን መጣ። ብርሃን ወደ ሆነው አምላክ ወደ ኢየሱስ ክርስቶስ መጣ። በጨለማ ውስጥ ብርሃንን እየፈለገ ለምን ከብርሃን የተገኘ ብርሃን አንቀጸ ብርሃን ተብላ ከምትጠራዋ ከቅድስተ ቅዱሳን ከድንግል ማርያም ከወላዲት አምላክ የተገኘው ብርሃን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለሆነ በብዙ ስፍራ ይሄ ተመስግቧል። በዮሐንስ ወንጌል ምዕራፍ 1 ቁጥር 9 ጀምሮ ኃይለ ቃል እንመለከተው። እስቲ ከኔ ጋር አብሉ። ለሰው ሁሉ በሉ የሚያበራው እነተኛው ብርሃን ወደ ዓለም ይመጣ ነበር። አው ለሰው ሁሉ የሚያበራ ለአዳምና ለልጆቹ ሁሉ የሚያበራው ፀሐይ የጽድቅ የጽድቅ ፀሐይ እነተኛው ብርሃን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዓለም ይመጣ ነበራል። ይሄ ምስጢረ ስጋዌ ነው። ነገረ ተዋሂዶ ነው። ከቅድስተ ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ በባህሪ አባቱ በእግዚአብሔር አፈቃድ በባህሪውቱ በእግዚአብሔር መንፈስ ቅዱስ ፈቃድ በራሱም በእግዚአብሔር ወልድ ፈቃድ ከሰማይ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሂዶ ከብሮ ከሷ ተወልዶ በጠባብ ድረት በአጭር ቁመት ተወስኖ በስጋ ማርያም ይገለጥ ይታይ ነበር ማለት ነው። ይመጣ ነበር ሲል ወደ ዓለም በዓለም የሌለ ሆኖ አይደለም በዓለምም ነበር ይላል። ይከተልና እሱን ቦታ አይወስነውም እርሱ ቦታን ይወስናል እንጂ እርሱ የሌለበት ቦታ የለም የማይኖርበትም ቦታ አይኖርም። ዓለሙ በርሱ ሆነ ነው ማለት ሁሉ በርሱ ሆነ ከሆነውስ አንዳችስ እንኳ ያለርሱ አልሆነም እንዳለ ማለት ነው። ስለዚህ የጽድቅ ብርሃን መጣ። በኃጢአት ጨለማ ለነበር ነው ሊያበራ። የህይወት ብርሃን ተገለጠ። በሞት ጨለማ ለነበር ነው ሊያበራ ህይወት ሊሰጥ። የትንሣኤ ብርሃን ተገለጠ። በመቃብር ጨለማ ውስጥ ተይዘል የነበርነውን ከመቃብር ሊያወጣ። የነጻነት ብርሃን ተገለጠ። በሲኦል በባርነት ጨለማ ውስጥ የነበርነውን ነጻ ሊያወጣ። በጨለማው ገዢ በዚህ ዓለም የጨለማ አምላክ በሚባለው በዲያብሎስና በሰራዊቱ አገዛዝ ስር የነበርነውን ነጻ ሊያወጣን ይሄ ብርሃን ተገለጠ። ስለዚህ በሌሊት ባለማመን ጨለማ ውስጥ ሆኖ ኒቆዲሞስ ብርሃንን ፈልጎ መጣ ማለት ነው። ምስጢሩ ይሄ ነው። ኒቆዲሞስ አምላካችን ኢየሱስ ክርስቶስን እንዲህ ብሎ ጠየቀው። ምንድነው በደብረ ዘይት የተማረው? ሶስተኛ አናነሳለን ያለው ኒቆዲሞስ ምን ተማረ ሚለው ምን ተማረ ስንል እንዲህ ብሎ ይከተላል። ከእግዚአብሔር ካልሆነ በቀር አለው አንተ የምታደርገውን ድንቅ ሥራ ድንቅ ተአምራት ማንም ሊያደርግ አይችልምና አንተ ከእግዚአብሔር መምህር ሆነ ወደኛ እንደመጣ እናውቃለን አለው። ሥራ ይናገራል። አንተ ከእግዚአብሔር ጋር ስለሆን እግዚአብሔር ካንተ ጋር ስለሆነ ይሄንን ድንቅ ሥራ ታሳያለህ ብዙ ገቢረ ተአምራት ታደርጋለህና አንተ ከእግዚአብሔር መምህር ሆነ እንደመጣ እናውቃለን ብሎ መሰከረ። አስተውሉ ወገኖች፣ ኒቆዲሞስ በዚያ ሰዓት የአምላካችን የጌታችን የመድኃኒታችን ኢየሱስ ክርስቶስን እግዚአብሔር ወልድነት አያውቅም። ገና አላመነም። ቢያምን ኖሮ ሲመሰክር ምን ይል ነበረ? አንተ እግዚአብሔር ወልድ ሆነ እንደመጣ እናውቃለን ነበር የሚለው እንጂ መምህር ሆነ እንደመጣ እናውቃለን አይለውም ነበረ። የመሰለው እግዚአብሔር ከእርሱ ጋር ያለ አንድ የእግዚአብሔር ሰው ነው የመሰለው። ቋንቋው ይህንን የሚገልጠው ንግግሩ። አምላካችን ኢየሱስ ክርስቶስ ግን ወዲያው ወደ ኒቆዲሞስ ሕይወት ነው የሄደው። የመጀመሪያውን ምስጢር
ምስጢረ ጥምቀትን ነው የገለጠለት። እንዲህ አለው፣ እውነት እውነት እላለሁ ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለው። ለኒቆዲሞስ ይሄ ከበደው። ልደቱን ነገረው፣ መወለጃውን ግን አልነገረውም። ሰው ከሸመገለ በኋላ በእድሜ ከገፋ በኋላ እንደገና ወደ እናቱ ማኅፀን ገብቶ ሊወለድ ይችላልን? ይህ እንዴት ይሆናል አለው። የመሰለው የመጀመሪያው ልደት ፍጥረታዊው ልደት ሥጋዊው ልደት ከአባት አብራክ ተከፍሎ በእናት ማኅፀን ተጸንሶ የሚወለዱትን ልደት መስሎታል። ይህ እንዴት ይቻላል? እኔን የሚያክል ሰው አሁን እንደገና እናቴ ማኅፀን ውስጥ ገብቼ ልወለዳል? ስለረቀቀበት ነው። አምላካችን ኢየሱስ ክርስቶስ ግን እንዲህ አለው፣ ሰው አለው ዳግመኛ ከውሃና ከመንፈስ ቅዱስ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም ነው ያለ። ከውሃ ብሎ ከማኅፀነ ዮርዳኖስ ብሎ አነሳ፣ ከመንፈስ ብሎ ከጸጋ መንፈስ ቅዱስ ብሎ አነሳ። ሰው ዳግም በጥምቀት ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ ወደ እግዚአብሔር መንግሥት ሊገባ በእግዚአብሔር መንግሥት ሊኖር አይችልም አለው። ለምን? በዚህ ምድርም ለመኖር የመጀመሪያው ልደት መወለድ የግድ ነው። በዚህ ምድር እየኖርን ያለ ነው። እቺ ምድር ያየናት በሥጋ እኮ የመጀመሪያውን ልደት ስለተወለድን በሥጋ የመጀመሪያውን ልደት ያልተወለደ ሰው እቺን ምድር ማየት በዚች ምድር መኖር እንደማይችል እንዲሁ መንፈሳዊ ልደት ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት ያልተወለደ ደግሞ ያቺኛዋን ዓለም መንግሥተ ሰማያትን ማየት ወደዚያ መግባት በዚያ መኖር አይችልም። ይህንን የነገረው ኒቆዲሞስ ከበደው። አምላካችን ኢየሱስ ክርስቶስ እንዲህ እያለ ያብራራለት ጀመረ። አዎ እውነት እውነት እልሃለሁ አለው፣ ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው አለ። ከዚህ ከሟች ከፈራሽ ከበስባሽ ሥጋ የተወለደ ሁሉ ይሞታል፣ ይፈርሳል፣ ይበሰብሳል። ደግሞ ሕያው ከሆነው መንፈስ ከመንፈስ ቅዱስ በጥምቀት ዳግም የተወለደ ደግሞ ሕያ ሆኖ ለዘላለም ይኖራል። አዎ አይሞትም፣ አይፈርስም፣ አይበሰብስም። ከመንፈስ የተወለደ ሁሉ መንፈስ ነው ማለት ነው። ሌላው ከዚህ ከግዙፉ ከሚጨበጥ ከሚዳሰስ ከሚታይ ሥጋ የተወለደ ሁሉ የሚታይ ልደት ነው። ከረቂቁ ከማይታየው ከማይጨበጠው ከማይዳስሰው ረቂቅ መንፈስ ቅዱስ የሚወለዱት ልደት ደግሞ ረቂቅ ነው። ምንም የሚያጠምቀው ካህን ቢታይም የምንጠመቅበት ውሃም ቢታይም እነሆ ልጅነት ስናገኝ ዳግም በጥምቀት ስንወለድ ግን አይታይም። ጥምቀትን ምስጢር ያሰኘው አንዱ ነገር ይሄ ነው። በእምነት የምንቀበለው ነው፣ አይታይም። ሌላው ምስጢር ያሰኘው ላመኑት እንጂ ላላመኑት ስለማይሰጥ ነው። ስለዚህ ከመንፈስ የተወለደ መንፈስ ነው ብሎ ነገረው። በሌላም ምሳሌ አነሳና እንዲህ አለ፣ ነፋስ ወደ ወደደው ይነፍሳል። ከየት እንደመጣ ወዴትም እንደሚሄድ አታውቅም። ከመንፈስም የሚወለዱት ልደት እንዲሁ ነው አለ። እውነት ነው። ነፋስ አይታይም፣ አይጨበጥም፣ አይዳስስም። ነፋስ የሚታወቀው በስራው ነው። አዋራውን ሲያበን፣ ዛፉን ሲያወዛውዝ፣ ማዕበሉን ሲያናውጽ በሥራው ይታወቃል። እንዲሁም መንፈስ ቅዱስም ረቂቅ ነው። በብሉይ ኪዳን መንፈስ ቅዱስ
በረድኤት በወደደው ላይ ያድራል። ለምሳሌ ሀብተ ሙሴ በኢያሱ ላይ ሲያድር እንዳልታወቀ፣ ሀብተ ኤልያስ በኤልሳ ላይ ሲያድር እንዳልታወቀ፣ መንፈስ ቅዱስም ትንቢት ሲያናግር ሱባኤ ሲያስቆጥር ነው የሚታወቀው ብሎ አነሳ። በአዲስ ኪዳንም እንደዚህ ነው። መንፈስ ቅዱስ ረቂቅ ነው፣ አይታይም፣ አይጨበጥም፣ አይዳስስ። የሚታወቀው በስራው ነው። ቋንቋ ሲያናግር ምስጢር ሲያስተረጉም ነው የሚታወቀው። እንዲሁ እውር ሲያበራ፣ ጎባጣ ሲያቀና፣ ለምጽ ሲያነጻ፣ ሽባ ሲረታ፣ ድውይ ሲፈውስ፣ ሙት ሲያስነሳ በገቢረ ተአምራቱ ይታወቃል መንፈስ ቅዱስ። ቅዱሳን ሐዋርያት ከጸጋ መንፈስ ቅዱስ የተነሳ ያንን ያደርጉ ነበረና ያ የመንፈስ ቅዱስ ሥራ ስለሆነ መንፈስ ቅዱስን እዚህ አለ እዚያ የለም፣ እዚያ አለ እዚህ የለም አትለውም። ለምን? መንፈስ ቅዱስን ቦታ አይወስዱም። አባታችን ክብር ዳዊት እንዲህ ያለ ዘመረ፣ ከመንፈስ ወዴት ይሄዳለሁ? ከፊትስ ወዴት እሸሻለሁ? ወደ ሰማይ ሰማያት ቦታ አንተ በዚያ አለ በብርሃንነት ታበራለህ። ወደ እመቀ መቃብር ወደ ጥልቁም ቦር አንተ በዚያ አለ በእሳትነት ታቃጠላለህ ያለው የዳዊት መዝሙር መዝሙር 138 ቁጥር 7 ላይ የተመዘገበ አይለ ቃል። ስለዚህ እዚህ አለ እዚያ የለም፣ ከዚህ ወደዚያ ይሄዳል ከዚያ ወደዚህ ይመጣል አትለውም። ና ይሄ የመንፈስ ቅዱስ ሥራ ነው ብሎ ነገረው፣ አስተማረው በሚገባ ማለት ነው። ያን ጊዜ ኒቆዲሞስ አሁንም ስላልገባው ይህ እንዴት ሊሆን ይችላል አለ። አሁንም ገና አልገባው፣ የእግዚአብሔር ቋንቋ ከበደው። አምላካችን ኢየሱስ ክርስቶስ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህንን አታውቅምን? አንዱ አለቅነቱ በእውቀቱ ነው ብለናል ቅድም ስናነሳ። ይኸው አምላካችን ኢየሱስ ክርስቶስ ምኩ ገልጠው፣ አንተ የእስራኤል መምህር ስትሆን አለ፣ ይገባዋል። መምህርነቱን አነሳለት። ከዚያም ይህን አታውቅምን ብሎ ገሰጸው። አንተ ለሌሎች ልታስተምር ሲገባ እንደገና በብዙ አይነት መንገድና ምሳሌ እያስተማርኩ እያስረዳሁ እየነገርኩ ይህን አታውቅምን ብሎ ገሰጠው። አለመረዳቱ አለማወቁ ያስገስጸው ዘንድ ይገባው ነበርና። ከዚያም እንዲህ አለ አምላካችን ኢየሱስ ክርስቶስ፣ እውነት እውነት እላለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክራችንንም አትቀበሉትም አሉ። መጀመሪያ ያንን ሲል እሱ የማያውቀው ነገር ኖሮ አይደለም የምንናቀውን እንናገራለን ያለ፣ ያየነውን መሰክራለን ያለ ያላየው ነገር ኖሮ አይደለም። በእሱ ዘንድ የማይገለጥ የተከደነ የማይታወቅ የተሰወረ ምንም ነገር የለ፣ ሁሉ ግልጥ ነው። ምን ማለት ነው ግን? ራሱን ከመጥምቀ መለኮት ከቅዱስ ዮሐንስ አስገብቶ ሲናገር የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክራችንን ግን አትቀበሉትም አለ። ብዙዎች የመጥምቀ መለኮት የቅዱስ ዮሐንስን ምስክርነት አምነው አልተቀበሉምና ያንን አነሳ። ሌላው ከባህሪ አባቱ ከእግዚአብሔር አብ ከባህሪዎቱ ከእግዚአብሔር መንፈስ ቅዱስ ጋር ያለውን ነገር አንስቶ ነው። በህልውና የምናውቀውን እንናገራለን፣ በህልውና ያየነውን ያለውን እንመሰክራለን፣ ምስክራችንን ግን አትቀበሉትም አለ። እርሱ ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር የተካከለ አንድ አምላክ ነውና። እግዚአብሔር ሆነ ኢየሱስ ብዙ ስፍራ ላይ እንዲህ ብሎ ይናገር ነበር በመዋዕለ ስብከቱ፣ እኔና አብ አንድ ነን ብሏል በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ። በስልጣን በመለኮት በባህሪ በአገዛዝ በህልውና በመንግስት ይህንን በመሳሰለ ሁሉ አንድ አምላክ አብ ወልድ መንፈስ ቅዱስ አንዱ ከአንዱ አያንስም፣
አንዱ ካንዱ አይበልጥም በመስከረ ስላሴ የተማርነውና ሁላችን የምናቀው ቃል ለአብ ያለው ሁሉ የኔ ነው ብሏል የዮሐንስ ወንጌል ምዕራፍ 16 ቁጥር 15 ላይ ተመዝግቧል ይሄንን ማለት ነው ለአብ ያለው ሁሉ የወልድ ነው ለወልድ ያለው ሁሉ የመንፈስ ቅዱስ ነው አንዱ ያለ አንዱ ያለው አንዱ ደግሞ የሌለው ነገር የለም የምናውቀውን እንናገራለን ያየነውንም እንመስክራለን ምስክራችንን ግን አትቀበሉትም ማለት የመስከረ ስላሴን ነገር ነው ያነሳው እዚህ ላይ እንግዲህ ኒቆዲሞስ በጣም ብዙ ትምህርት ተምሯል በደብረ ዘይት ከአምላካችን ከኢየሱስ ክርስቶስ ይሄንን የዕለቱ ቅዱስ ወንጌል ክፍል ስለሆነ ይሄን ብቻ ማነሳ ቀጥላችሁ እናንተ ተመልከቱ ከአምላካችን ከኢየሱስ ክርስቶስ ብዙ ትምህርት ተምሯል ኒቆዲሞስ ያምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቤዛነት መስዋዕትነት ነገርም በሚገባ ተምሯል ከዚህ በኋላ ኒቆዲሞስ የክርስቶስ የምስጢር ደቀ መዝሙር ሆኖ ከልቡ ተከተለው መጀመሪያ በግር ነበረ ተከትሎ ማታ ይወጣው አሁን በግር ልቡ ነው መከተል ጀመረ ከ12ቱ ደቀ መዛሙርት ከቀን ተማሪዎች ያልተቆጠረ የማታ ተማሪ ሆነ ኒቆዲሞስ ከአይሁድ መካከል ተለይቶ ወጣ ከጻፍት ፈሪሳውያን ተለይቶ ወጣ ከነኛ ከተመጻዳቂዎቹ መካከል ተለይቶ ወጣ አስተውሉ ቀድም ተከታተለናል ሰምተናል ረቢ ሰገደ በመንፈቀ ለሊት ለረቢ አኮኑ አጥባይ እምና አጥባይ ያቢ መምህሩ ለመምህሩ ሰገደ ለምን ከጣትም ጣት ይበልጣልና የጸጋው መምህር ያይሁድ መምህር ኒቆዲሞስ በባህሪው መምህር ለሆነው ለአምላካችን ለኢየሱስ ክርስቶስ የአምልኮ ስግደት ሰገደ ነው ለምን ከጣትም ጣት ይበልጣልና ከኒቆዲሞስ መምህርነት የአምላካችን የኢየሱስ ክርስቶስ መምህርነት ይበልጣልና የኒቆዲሞስ በጸጋ ከአምላካችን ያገኘው ነው የአምላካችን የኢየሱስ ክርስቶስ ግን የባህሪው ነው የጠቢባን ጠቢብ ስለሆነ ጥበብን እውቀትን ለጠቢባን ያደለ የሚያድል እሱ ስለሆነ ስለዚህ ሰገደ የሰገደለት ስግደት የአምልኮት ስግደት አሁን አመነ ኒቆዲሞስ ክርስቶስን ተከተለ ማታ የተማረውን ትምህርት ቀን እንዴት አድርጎ ነው የተገበረው በትምህርቱ እንዴት ኖረ እንዴት ተመላለሰ ኒቆዲሞስ ብሉይ ኪዳን የብሉይ ኪዳን መምህር ነው የኦሪቱ ምሁር ነው ጠንቅቆ ያውቃል አሁን አዲስ ኪዳን ከባለቤቱ ክርስቶስ ተማረ እንዴት አድርጎ ኖረበት እውቀቱን እንዴት ተጠቀመበት መጀመሪያ ይህንን እናነሳለን አራተኛ እናነሳለን ያለው ይህን ስለሆነ መማር አንድ ነገር ነው ማወቅ አንድ ነገር ነው እውቀትን ትምህርትን ደግሞ እንዴት አድርጎ ኖረበት በጣም ብዙ ነገር አለ አንድ ምሳሌ እናነሳለን የዮሐንስ ወንጌል ምዕራፍ 7 ቁጥር 32 ጀምሮ የተመዘገበውን እንመለከታል እንደዚህ ሆነ ይላል ፈሪሳውያን ሕዝቡ ስለ እርሱ እንደዚህ ሲያንጎራጎሩ ሰሙ ስለ ክርስቶስ ማለት የካህናት አለቆችና ፈሪሳውያንም ሊይዙት ሎሌዎችን ላኩ ይላል አምላካችን ኢየሱስ ክርስቶስን አስራችሁ ይዛችሁ አምጡ ብለው አገልጋዮችን ላኳቸው ሎሌዎችን ላኩ ሎሌዎቹ ሄዱና ክርስቶስን ሲያዩ እጃቸውን ጭነውበት ማሰር ከበዳቸው በእጁ ታምራት ዕውር ያበራል ጎባጣ ያቀናል ለምጽ ያነጻል ሽባ ይረታል ድዊ ይፈውሳል ሙት ያስነሳል እንዴት አድርገን እጃችን ጭናለን አሉ በቃሉ ትምህርት የተጨነቁትን ያረጋጋል ያዘኑትን ያጽናናል ለታወቁት ጸጥታና ሰላምን ይሰጣል ተስፋ ለቆረጡት የቆረጡትን ተስፋቸውን ይቀጥላል ያልቃሾችን እንባ ከዓይኖቻቸው ላይ ያብሳል ሐዘናቸውን ለደስታ ልቅሷቸውን ለሳቅ ይቀይርላቸዋል ስለዚህ በፍጹም አሉ ሎሌዎቹ
እጃችንንማ በዚህ ሰው ላይ ጭነን አናስረውም አንይዘውም ብለው ባዶ እጃቸውን ተመለሱ። አባታችን ክቡር ዳዊት ሲዘምር እንደዚህ ብሎ ነው አስቀድሞ የተናገረው። የዳዊት መዝሙር መዝሙር 44 ቁጥር 2 ጀምሮ የተመዘገበውን ቃል እንመልከት። ውበትህ ከሰው ልጆች ይልቅ ያምራል ይለዋል። ሞገስ በከንፈሮች ፈሰሰ ነው። ውበት ሲለው በመጀመሪያ በቁሙ ውበቱን ነው ደምግባቱን ነው። ውበት ከሰው ልጆች ይልቅ እጅግ ያምራል። አንዱ ሱሉ ሱብቻ ግን አይደለም። ውበት ውጫዊ አፍአዊ ብቻ ሳይሆን ንጽህናውን ቅድስናውንም የሚያመለክት ኃጢአት ለባህሪው ማይስማም እንከን ማይወጣለት ነውር ነቀፋ የማይገኝበት ነው። ሱጻድቀ ባህሪ ነው ንጹሐ ባህሪ ነውና ውበት ከሰው ልጆች ይልቅ እጅግ ያምራል። ሞገስ በከንፈሮች ፈሰሰ። ከአንደበቱ የሚወጣው ቃል ይጣፍጣል። ከማር ወለላ በላይ ይጣፍጣል። ከወተትም በላይ ይጣፍጣል። የሚጣፍጥ ቃል የህይወት ቃል የሰላም ቃል ነፍስን የሚያረካት ቃል ተስፋን የሚቀጥል ቃል ዘወር። ለዚህ ነው ያን ሰምተው በፍጹም አሉ በህሊናቸው ተጠቀሙ። እግዚአብሔር አምላካችን በህሊናችን እንድንመራ ይርዳል። አለቆቻቸውን ደስ ለማሰኘት ብለው ህሊናቸው የነገራቸው ክርስቶስን አስረው ይዘው አልመጡ። በፍጹም አሉ እንቢ አሉ። እነኛ ሎሌዎች የታደሉ ናቸው። ሰው እኮ ዛሬ የሚቸገረው እኮ ህሊናውን ጥሎ እኮ ነው። ሰውን ደስ ለማሰኘት ብሎ ህሊናው እየወቀሰው እየከሰሰው የማይገባ ነገር እያደረገ እኮ ነው። ሰው በአእምሮ መጠቀም አለበት። ምን ይላል አባታችን ክቡር ዳዊት ሲዘምር? አእምሮ የተሰጠው ሰው በህሊና መመራት አለበት እንጂ እንደ እንስሳት እንደ አራዊት መሆን የለበትም። እስቲ ከኔ ጋር አበሉ በልባብና አበሉ በልጓም ጉንጫቸውን እንደሚለጉማቸው ልብ እንደሌላቸው እንደ ፈረስና እንደ በቅሎ አትሁኑ። መዝሙር 31 ቁጥር 9 ጀምሮ የተመዘገበ አይልካ። ጉንጫቸውንና አፋቸውን የሚለጎሙ ልብ የሌላቸው የማያስተውሉ አዋቂት ነፍስ የሌለቻቸው ደማዊት ነፍስ ያለቻቸው እንስሳት ናቸው የሚለጎሙት። ፈረስ በቅሎ ይለጎማሉ። ከዚያ እነሱ ወደ ፈለጉበት ሳይሆን የለጎሟቸው የሚቀመጡባቸው ሰዎች ወደ ፈለጉት አቅጣጫ ይወስዷቸዋል። ለምን? ልብ የላቸውማ። በራሳቸው አይወስኑም። በማስተዋል አይመሩም። ደማዊት ነች ነፍሳቸው። ሕያዊት አይደለች። አዋቂት አይደለች። ዘላለማዊት አይደለች። ልብ የላቸው ማለት ነው። የሚያሳዝነው ዛሬ አንዳንዶች ሰው ሆነው ተፈጥረው እንስሳት ሆነው ይኖራሉ። ፈረስ ሆነው ይኖራሉ። በቅሎ ሆነው ይኖራሉ። በቃ ተለጉመው በልባብ በልጓ ማለት እዚህ ላይ በሌላ ገመድ ምናምን እንዳይመስላችሁ ጥቅም የለጎማቸው ሰዎች አሉ። በገንዘብ የተለጎሙ ሰዎች አሉ። በሚጠፋ ብር በሚፈነግል ወንበር የተለጎሙ ሰዎች አሉ። ሹመት ሽተው ስልጣን ፈልገው ህሊናቸው እየወቀሳቸው እየከሰሳቸው ከክፉዎች ጋር የሚተባበሩ ሰዎች አሉ። እነገሌን ደስ ለማሰኘት ነው ብለው ማለት ነው። እነኚህ ሎሌዎች ግን በፍጹም አሉ። በፍጹም በህሊናቸው ተመሩ። እግዚአብሔርን ይፈራሉ። ሰውን ያፍራሉ። ይህ ሰው ምን በደል አለበት? እንዴት ዝም ብለን ተነስተን እናስረዋለን እንይዘዋለን? ባዶ እጃቸውን ተመለሱ። ዛሬ ሰው እኮ የህሊናውን ፍርድ ቢጠብቅ ኖሮ በዓለም ላይ የምናየው ይሄ ግፍ ይሄ ክፉ ስራ ሁሉ አይፈጸምም ነበር። ትልቁ ችግር ብዙዎቻችን ህሊናችንን ጥለን
ህሊናችን እየወቀሰን እየከሰሰን ሰውን ደስ ለማሰኘት ብለን ብዙ እናረጋለን። ሰውን ደስ ከማሰኘት ይልቅ እግዚአብሔርን ደስ እንድናሰኝ አምላካችን እግዚአብሔር በቸርነቱ ይርዳን። ሰው ሆነን ተፈጥረን ፈረስ በቅሎ ሆነን ከመኖር ያድነን። አሜን። ሰው ሆኖ ተፈጥሮ እንስሳት ሆኖ መኖር ቃል ሆድን ያመለኩ ማለት ነው። ለመብላት የሚኖሩ ሰዎች አሉ። ሌላ ነገር ሰው ሆኖ ተፈጥሮ ደግሞ አውሬ ሆኖ የሚኖሩ ሰዎች አሉ። ጨካኞች፣ ነፍሰ ገዳዮች፣ ርህራሄ የሌላቸው። በዚህ በ21ኛው ክፍለ ዘመን ሰዎች አራዊትን አስለምደው ከአራዊት ጋር ይጫወታሉ። አንዳንድ ሰዎች ደግሞ ከአውሬም ከፍተው ወገናቸውን ይበላሉ፣ ይሰብራሉ፣ ይገላሉ። እሱ ያወቀው ፀሐይ የሞቀ አደባባይ ምስጢር ነው። ሰው ሆኖ መፈጠርና ሰው ሆኖ መኖር በጣም ይለያያል። በዓለማችን ውስጥ ሰው ሆኖ የተፈጠሩ ሰዎች አሁን እንኳን ከ7.5 ቢሊዮን በላይ አሉ። ሰዎች ሆነው የሚኖሩ ስንት ሰዎች ናቸው ነው ጥያቄው። ሰው ሆኖ መፈጠርና ሰው ሆኖ መኖር ይለያያል። አምላካችን እግዚአብሔር በጥንተ ተፈጥሮ ሰው አድርጎ ፈጥሮናል። በአዲስም ተፈጥሮ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ውድ ዋጋ ከፍሎ የመጨረሻ ዋጋ ከፍሎ መተኪያና መለኪያ የሌለው ዋጋ ከፍሎ እንደገና ሰው አድርጎናል። ሰው ሆኖልን ዛሬም ሰው አድርጎ የፈጠረን አምላክ ሰው ሆነን እንድንኖር በቸርነቱ ይርዳን። አሜን። ትዝ ይላችኋል ክቡር ዳዊት አባታችን በስጋ ሊያንቀላፋ ሊሞት በተቃረበ ጊዜ ልጁ ሶሎሞንን እንደዚህ ያለ ይመክረው ነበር። ልጄ ሆይ ሰው ሁን ይለዋል። ልጄ ሆይ ምን ሁን? ያ አንደኛ ነገስ ምዕራፍ 2 ቁጥር 3 ላይ ተመዝግቧል። ልጄ ሆይ ምን ሁን? ሰው ሁን። ሰው አይደለም እንዴ ሶሎሞን? ሰውማ ነው። ሰው ሁን። እግዚአብሔርን የምትፈራ ሰው ሁን። ሰውን የምታፈር ሰው ሁን። ሰውን ሃይማኖትን የምታጸና ምግባርን የምታቀና ሰው ሁን ነው። ሰው ማለት ይሄ ነው። ሰው ማለት እንደዚህ በሁለት እግሩ ቆሞ የሚሄድ ብቻ ማለት አይደለም። እንደዚህማ ሞልቷል። ሰው ሆኖ መኖር ያስፈልጋል። እነኛ ሎሌዎች ሰው ሆኖ ነው የኖሩት። እግዚአብሔር በሰጣቸው ህሊና ወሰኑ፣ ባዶ እጃቸውን ተመለሱ። ከዛ ካህናቱ፣ ጻፍት፣ ፈሪሳውያን፣ የአይሁድ አለቆች ጠየቋቸው። እስቲ እንመልከተው። የዮሐንስ ወንጌል ምዕራፍ 7 ቁጥር 45 ጀምሮ ሎሌዎቹም ወደ ካህናት አለቆችና ወደ ፈሪሳውያን መጡ። እነዚያም ያላመጣችሁት ስለምንድን ነው አሏቸው። ለምን ይዛችሁት አልመጡ? የእኛ ትእዛዝ ለምን አልተከበረም? ለምን ያላሰራችሁት አሏቸው። ሎሌዎቹም እንዲህ አሉ፣ እንደዚህ ሰው ማንም እንዲሁ ከቶ አልተናገረም። ስለዚህ ልንይዘው አልቻልንም ብለው ተናገሩ። ምንም ነገር አላገኘንበት። አየን፣ የሚናገረው የሚሰራውን አየን። የሚያሳስር ምንም ነገር የለም። ስለዚህ እሰሩት፣ ያዙት ብትሉንም ምንም ስላላገኘንበት አላሰርንም፣ አልያዝንም። ዛሬ አንዳንድ ሎሌዎች፣ አንዳንድ አገልጋዮች፣ አንዳንድ ሰዎች ያለቃዬ ትእዛዝ ነው። ሰው ተኩሶ ለመግደል ያለቃዬ ትእዛዝ ነው። በቃ እገሌን ያለ እገሌን ያዘዘኝ እኔ አውቃለሁ፣ ምንም እንደሌለበት አውቃለሁ፣ ምንም እንዳልበደለ እንዳላጠፋ እኮ አውቃለሁ፣ ሊናየም ያውቃል። ግን ምን ላድርግ ያለቆቼ ትእዛዝ ነው የሚሉ ሰዎች እኮ አሉ። ይህ ትልቁ ችግር ላል በሀገራችንም እየሆነ ያለው ይህ ነው። አለቆቻችን አዘውን ነው ይላሉ ሰዎች። ወገናቸውን በጠራራ ፀሐይ ሲገሉ፣ ሲያፈናቅሉ፣ ሲያርዱ፣ ሕፃናት ብለው ሳይኖሩ ሳይራሩ፣ ሽማግሌዎች ብሎ ሳያፍሩ ሳያከብሩ፣ ነፍሰ ጡር መውለጇ የደረሰ ወልዳ የመታጠብ አራስ እንክብካቤ ይገባ። አለቆቻችን ያዘዙን ነው የሰጡን መመሪያ ነው ብለው ነው ከህን ያሉ ህሊናን ጥሎ ማለት ነው። እነሱ ግን በፍጹም አሉ። እዚያ እንዲህ አሉ አለቆቻቸው፣ እናንተ ደግሞ ሳታችሁን አሉ። የሳቱት እኮ ሎሌዎቹ ሳይሆኑ እኮ አለቆቻቸው ናቸው የሳቱት። የማይያዘውን ያዙ ሲሉ ነው፣ የማይታሰረውን እሰሩ ሲሉ እኮ ነው። ከአለቆች ወይስ ከፈሪሳውያን
በርሱ ያመነ አለና እኛ ያላመንበትን እንዴት እናንተ ታምኑበታል? እኛ አልተቀበልነው እንዴት ትቀበላላችሁ? ምን ማለት ነው? እኛ የወደድነውን ወደዱ ነው። እኛ የጠላነውን ጥሉ ነው። እኛ የተቀበልነውን ተቀበሉ ነው። እኛ ያልተቀበልነውን አትቀበሉ ነው። ስለዚህ ጻፍት ፈሪሳውያን የካህናት አለቆች አይሁድ አልተቀበሉትምና ስለዚህ ሎሎቹ መቀበል የለባቸው። ዛሬም ያንዳንድ ሰዎች አመለካከት ይሄ ሚመጡልና የምናምነውን እምነት ለመምረጥ የሚፈልጉ ባለስልጣኖች አሉ። የምንሰራውን ስራ ሊመርጡልን የሚፈልጉ ባለስልጣናት አሉ። እኛ ነን ትክክል፣ እኛ ያመንንበትን ብቻ እመኑ፣ ከኛ ጋር ተስማሙ፣ የወደድነውን ወደዱ፣ የጠላነውን ጥሉ ቢሉ ሰዎች አሉ። በዚህም ደግሞ ተነርተው የተወሰዱ ሰዎች አሉ። የሚያሳዝኑ ደግሞ እግዚአብሔር አምላካችን ደነኝ በክፋት ከሚኖሩ አለቆች ባለስልጣናት ጋር በክፉ ስራቸው ከመተባበር እግዚአብሔር ሁላችንንም ይሰውረን። አሜን። በህሊናችን እንድንመራ ይርዳን። አሜን። ከዚያ በኋላ ይሄ ነገር ወደ ማታው ተማሪ ወደ ኒቆዲሞስ መጣ። አሁን ደግሞ ስልጣኑ ሊፈተን ነው። ትምህርቱን ተማረበት፣ አወቀበት። አሁን አንተ ምን ትላለህ ተባለ። ይሄንን እንመልከት። ዮሐንስ ወንጌል ምዕራፍ 7 ቁጥር 50 ላይ እንመልከት። ከነርሱ አንዱ በሌሊት ቀድሞ ወደ እርሱ መጥቶ የነበረ። መቼ መጥቶ የነበረ? በሌሊት። እንዲህ ብሎ ነው ኒቆዲሞስን የሚገልጠው፣ የማታ ተማሪ ስለነበረ። በሌሊት ቀድሞ ወደ እርሱ መጥቶ የነበረ ኒቆዲሞስ ሕጋችን አስቀድሞ ከርሱ ሳይሰማ ምንስ እንዳደረገ ሳያውቅ በሰው ይፈርዳልን አላቸው። ተፈተነ። የብሉይ ኪዳኑ እውቀት ተፈተነ። የአዲስ ኪዳኑ እውቀት ተፈተነ። ኦሪቱን ያውቃል ጠንቅቆ መምህር ነው። ወንጌሉን ደግሞ ከባለቤቱ ከክርስቶስ ተምሯል። እውቀቱን እንዴት እንደሚሰራበት ነው የምናየው። ከብሉይ ኪዳን ጠቀሰ። ኦሪት ዘዳግም ምዕራፍ 1 ቁጥር 16 ጀምሮ የተመዘገበውን ኃይለ ቃል መመልከት ይቻላል። እንደዚህ ብሎ ነው ያነሳው። ለዳኞች ለባለስልጣናት እግዚአብሔር የሰጠው ትእዛዝ ነበረ። በዚያን ጊዜ ይላል የወንድሞቻችሁን ነገር ስሙ ይላል። በሰውና በወንድሙ ከእርሱም ጋር ባለው መጻተኛ መካከል ስደተኛ እንኳን ቢሆን ማለት በጽድቅ ፍረዱ፣ በእውነት ፍረዱ፣ በፍርድም አድሎ አታድርጉ። ታላቁን እንደምትሰሙ እንዲሁም ታናሹን ስሙ ይላል። ፍርድ ለእግዚአብሔር ነውና ከሰው ፊት አትፍሩ። ስለዚህ ሕጋችን ምን ይላል? ሕግ ጠቀሰ። ሁሉም ክርስቶስ ይያዝ ነው የሚለው። አንድ ሰው ተገኘ፣ ኒቆዲሞስ። ሕግ ጠቅሶ አሸነፋቸው፣ ረታቸው። ሕጋችን እኮ መጀመሪያ ምን እንዳደረገ መመርመር አለበት። ስሙት ይላል። ከዚያ በኋላ ማስረጃ ሊኖረን ይገባል፣ መረጃ ሊኖረን ይገባል። የዚህ ሰው ጥፋቱ ምንድን ነው? ዝም ብለን እናስረዋለን? እንይዘዋለን? እንዴ ሳናጣራ እንዴት ይሆናል? ሕጋችን አለ። አንደኛ ብሉይ ኪዳኑን ጠንቅቆ ያውቋል፣ ተምሮታል። ሁለተኛ በሐዲስ ኪዳኑም ጌታችን እግር ስር ቁጭ ብሎ ማታ ማታ ተምሯል። አውቆታል፣ ማን እንደሆነ አውቆታል። ክርስቶስን አምኖበታል። ተማሪው ነው፣ ደቀ መዝሙሩ ነው፣ የስውር ደቀ መዝሙሩ። ስለዚህ መሰከረ። አይሆንም አለ። አያችሁ፣ እውነትን የያዘ ሰው ያሸንፋል። በጣም ብዙ ሰዎች ናቸው፣ በድምፅ ብልጫ ግን አላሸነፉትም፣ አልረቱትም። ደግሞ እሱ የመጨረሻ ወሳኝ ስለሆነ ነው። ከዚያ እንዲህ አሉ፣ አንተም ደግሞ ከገሊላ ነህን? አሉት። ከገሊላ ነህን ማለት ደቀ መዛሙርት የተጠሩት ከገሊላ ነው። አንተም የእሱ ደቀ መዝሙር ነህ ወይ? አምነህበታል ወይ? ትቀበለዋለህ ወይ ማለታቸው ነው። እኛ የሎሌዎቹ ሲገርመን ለካ አንተም እንደዚህ ነህ አሉት። ከዚያም ነቢይ ከገሊላ እንዳይነሳ መርምርና እይ ብለውት እያንዳንዱ ወደ ቤቱ ሄደ። አንደኛ ተከራክረው መርታት ስለማይችሉ ሕግ ጠቅሶ ነው ያሳፈራቸው፣ በትምህርቱ አሸንፏቸው። ሁለተኛ ስልጣኑን ተጠቅሞ ነው በስልጣኑ የረታቸው ያሸነፋቸው። ጥበብ ተጠቅሞ ነው፣ በጥበብ ነው ያሸነፋቸው።
አያችሁ አይኔ ብቻዬን ነኝ ካጠገብ ያሉት አብረውኝ የሚሰሩት የሥራ ባልደረቦቼ ሁሉ ያንን ተስማምተውበታል አምነውበታል ስለዚህ ብቻዬን ምን ለውጥ አመጣለሁ እኔ የነሱን ፈቃድ ካልፈጸምኩ በስተቀር እንዴት ይሆንልኛል አለ ፍላጎት ካለ መንገድ አለ ከልብ ይፈልግ ስለነበር ጽድቅ ለማድረግ ስለዚህ መንገድ አገኘ ህጉን ጠቅሶ ክርስቶስን ከመያዝ ከመታሰር በክርስቶስ ላይ መጥፎ ነገር ከመደረግ ከክፎች ጋር ተባባሪ ከመሆን ዳን አያችሁ አሉ ይሉኝስ በብዙሃን መካከል ህሊናው ማይወቅሰውን ነገር ሰርቶ አለፈ ቀድሞም የሚያቀውን ህገ ኦሪት ኋላም የተማረውን ሐዲስ ኪዳኑን ወንጌሉን ተገበረ እግዚአብሔር አምላካችን የተግባር ሰዎች ያድርገን አሁን ህጉን መጻፍ ህጉን ማንበብ ህጉን መናገር ህጉን መስማት ህጉን መስበክ ህጉን መዘመር ህጉን ግድግዳ ላይ መለጠፍ ቤታችን ውስጥ መለጠፍ መኪናችን ውስጥ ማንጠልጠል ልብሳችን ላይ አትመንጠልፈን ምን ሞልቷል ስንቶቻችን እንደሆነ እንደ ቃሉ የኖረ ጻፍ ፈሪሳውያን እኮ ቃሉ ከልቡናችን ሞልቶ ተርፏል ብለው ልብሳቸው ላይ ጠልፈው ጠቅሰው ተሄዱ ነበር በዚህ በኩል ችግር የለባቸው ግን አልኖሩበት ከነሱ መካከል ግን ኒቆዲሞስ ተገኘ እንደሚናገር የሚሰራ እንደሚያነብ የሚሰራ ዕውቀቱን በተግባር የተረጎመ ያሳየ መጽሐፍ ምንድላ ለክርስቶስ ወንጌል እንደሚገባ ኑር ይላል ፊልጵስዩስ ምዕራፍ 1 ቁጥር 27 አምላካችን እግዚአብሔር ለቅዱስ ወንጌሉ እንደሚገባ እንድንኖር በቸርነቱ ሁላችንንም ይርዳል ተፈተነ አለፈ እስከምን ድረስ ተጓዘ ኒቆዲሞስ ሌላ እናነሳለን ያነሱን እንሂድ ቀራኔውን ነውጣ በዮሐንስ ወንጌል ምዕራፍ 19 ላይ ይሄ ታሪክ ደግሞ ተመስግቦ እናገኛለን ሁላችንም እናቀው ነው አው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለድነት ዓለም ለቤዛ ዓለም በዕለተ ሐሙስ ምሽት ታልፎ ተሰጠ በዚያ ምሽት የቀን ደቀ መዛሙርት ትተውት ሸሹ ደቀ መዛሙርት ሁሉ ትተውት ሸሹ ይላል የማቴዎስ ወንጌል ምዕራፍ 26 ቁጥር 56 ላይ የተመዘገበ አይለቃል ትተው ሸሹ እስከ መስቀል ስር አብሮ የተጓዘው ሐዋርያውና ወንጌላዊው ቅዱስ ዮሐንስ ወልደ ነጎድጓድ ነው ከደቀ መዛሙርቱ መካከል ሌሎቹ ሁሉ ትተው ሸሹ ፈታኝ ጊዜ ነው ክርስቶስ ለድነት ዓለም ለቤዛ ዓለም በዕለት ዓርብ በቀራንዮ መስቀል ላይ ተሰቀለ ቀኑ ጨለመ አንዱ በቁሙ ቀኑ ጨለመ ፀሐይ ጨለመች ጨረቃ ደም መሰለች ከዋክብት እንደ ቃሪያ ፍሬ ከሰማይ ረገፉ ሰዎች ክርስቶስን እርቃኑን ሰቀሉት ፀሐይ ጨረቃ ከዋክብት ግን ግዑዛን ፍጥረታት ግን ያምላካችንን እርቃን አናሳይም ሲሉ ብርሃናቸውን ነፈጉ ከለከሉ የማቴዎስ ወንጌል ምዕራፍ 27 ቁጥር 45 ጀምሮ ይሄ ደግሞ ተመዝግቧል ከ6 ሰዓትም ጀምሮ እስከ 9 ሰዓት ድረስ በመድር ሁሉ ላይ ጨለማ ሆነ ይላል በቁሙ ጨለማ ሆነ ነው አሁን ሌላው ክርስቶስ መከራ ጨለማ ውስጥ ነበር ፈተና ጨለማ ውስጥ ነበር ዓለሙን ለማዳን ሲል ማለት ያ የማታው ተማሪ ማታ ደብረ ዘይት ይወጣ የነበረ ኒቆዲሞስ አሁን ደግሞ ቀኑ በጨለመ ጊዜ ክርስቶስ በመከራ ውስጥ በነበረ ጊዜ ክርስቶስን ፍለጋ ወደ ቀራኔው ኮረብታ ወጣ ይሄ ነው በጊዜውም አለጊዜውም መጽናት ደብረ ዘይትም መገኘት ቀራኔውም መውጣት ደብረ ዘይት ላይ አልቀረም ቀራኔው ወጥቷል አይ ጊዜው የመከራ ነው የፈተና ነው አይ እኔም ከሱ ጋራ መሆኔ ከታወቀ ያስሩኛል ሸቅሉኛል ይገርሉኛል ክፉ ያረጉብኛል ብሎ እንደ ቀን ደቀ መዛሙርት አልሸሸም በእውነት አምላኩን ከልቡ ይወዳልና ፍቅር ፍርሃትን ያስወግዳል ይላል
بفكر فرحات يلم إلا في السم فكر يعلو سو فرحات يلم إلا يميمت عون اللو لمك أبل يزقع الجال قدس يوحنس بملغتو يسعفونه عندنا يوحنس ميراف عرات قطره أسراس منت جمرو من ملكتي جالال ستيكا نيقارا بلوت في السم فكر بلو فرحات ناوتتو ይጥላል እንጂ በፍቅር ፍርሃት የለም ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም አንደኛ ዮሐንስ ምዕራፍ 4 ቁጥር 18 ላይ ተመስክሯል እነት ነው ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም የሚፈራ ሰው ፍቅሩ ፍጹም አይደለም ፍጹም ፍቅር ስላለው አሁን ቀኑ በጨለመበት ጊዜ ተገለጠ ክርስቶስን ሁሉ ስቀለው ያለ በጮኸ ጊዜ ወንበዴውን ማጅራት መጪውን ነፍሰ ገዳዩን በርባንን ፈተው ለቀቁ ንጹሁን አምላክ የሰላምን አምላክ የሰላምን አለቃ የሰላምን አባት የሰላምን ንጉስ ኢየሱስ ክርስቶስን ግን ሰቅለው ገደሉ በዚህ ጊዜ ምን ሱተገኝ ያን ፈርቶ ነበር ብለና ከመኩራብ እንዳያስወጡት ከሹመቱ እንዳይሽሩት ፈርቶ ነበር ማታ ማታ ተደብቆ የሚማረው አሁን ግን የመጣው ይምጣል ፍቅር ፍራሃትን አርቆለታልና ለኛም ፍቅር የሆነ አምላክ ፍራሃትን ከሁላችን ልቡና ያረቀም ሁሉን ለመቀበል ደፍረን እንድንቆም እግዚአብሔር ይርዳን ደፍረን የሚመጣውን ለመቀበል ሞትም ቢሆን ከአምላኬ ጋር ሞታለሁ የሱን ሞት እኔ ልሙት ብሎ ሄደ ከአርማትያሱ ከደጉ ከቅዱስ ዮሴፍ ጋራ ሆኖ የክርስቶስን ሥጋ ከጲላጦስ ዘንድ ለምኖ ከጭንካር አላቀው ከመስቀል አውርደው በአዲስ በፍታ ገንዘው በአዲስ መቃብር ቀበሩት ይሄን የተመዘገበው የዮሐንስ ወንጌል ምዕራፍ 19 ከቁጥር 38 ጀምሮ የተመዘገበውን ተመልከቱት አንበሳ የሰበረውንና ንጉስ ያስገደለውን ማንንም አይቀርብ ማንንም ደፍሮ አይቀርብ ግን ደፈረ ኒቆዲሞስ ቀረበ ጠየቀ በዚያ ጊዜ ክርስቶስ የተገነዘበትን የመግነዙን ጫርቀና ያንን ሽቱ ይዞ የቀረበው ባለ ጸጋው ኒቆዲሞስ ነው በሐብቱም አወቀበት እንደዚህ ይላል ደግሞ ማስቀድሞ በሌሊት ወደ ኢየሱስ መጥቶ ይነበር እንደዚህ ብሎ ነው ያነሳ ኒቆዲሞስ መቶ ንጥር የሚያህል የከርቤና የእሬት ቅልቅል ይዞ መጣ ይላል የኢየሱስን ስጋ እንዳይሁድ አገናነዝ ለማድ ገነዙት ሽቱም አከፈከፈበት በአዲስ መቃብር ቀበሩት ይላል ሁልጊዜ በኪዳኑ የምናደርሰው ቅዱስ እግዚአብሔር ቅዱስ አያ ቅዱስ ያምዘይ መውት ያምናደርሰው ይሄን ይጽፋል እነሱ ናቸው የጸሎት በመጀመሪያ የጸለዩት የማታው ተማሪ የአይሁድ አለቃ ኒቆዲሞስና የአርማትያስ ደጉ ቅዱስ ይሽ በክብር ቀበሩት በአዲስ መቃብር ቀበሩት ሰው በተቀበረበት መቃብር ቢቀብሩት ክርስቶስ በሶስተኛው ቀን ሞትን ድል አድርጎ መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ በሚነሳ ጊዜ አይ እንደ ነቢየ እግዚአብሔር እንደ ቅዱስ ኤልሳ ገቢረ ተአምራት የሚያደርግ መቃብር ውስጥ ቢቀበር እሱን ስለነካ ያ የቅዱሱ አዝማ አስነሳው ባሉ ነበር እንጂ በስልጣኑ አልተነሳም ባሉ ነበር አንድ ታሪክ አለ ወደ ኋላ መለስ ብለን እናነሳው ሁለተኛ መጽሐፈ ነገሥት ምዕራፍ 13 ከቁጥር 20 ጀምሮ የተመዘገበውን ታሪክ መመልከት ይቻላል የነብዩ እግዚአብሔር የቅዱስ ኤልያስ ደቀ መዝሙር ወይም ረዴ የነበረው ኤልሳ አንቀላፋ በስጋ ሞተ ኤልሳም ሞተ ይላል
ቀበሩት ይላል ከሞአብም አደጋ ጣዮች በየአመቱ ይገቡ ነበር ይላል ወደ አገሩ አደጋ ጣዮች አሁን ብቻ አይደለም ቀድሞም ነበሩ ስማቸው ነው የሚቀያየረው እንጂ ስራቸው አንድ ነው ሰዎችም ትኩስ አስከሬን ተሸክመው አደጋ ጣዮችን አዩ ይላል ያን የተሸከሙትን አስከሬን ወስደው በኤልሳ መቃብር ላይ ጣሉት የኤልሳን አጽም ወይም አጥንት በነካ ጊዜ ሰውየው ድኖ በእግሩ ቆመ ይላል የኤልሳ አጥንት ገቢረ ተአምራት አደረገ ለዛ ለሞት ህይወትን ሰጠ ቅዱሳን እንደዚህ ናቸው ሲበቁ የነፍሳቸው ለስጋቸው ይተርፋል የውስጣቸው ለውጫቸው ይተርፋል ለነቅዱስ ጴጥሮስ ለጠላቸው ተርፏል ለነቅዱስ ጳውሎስ ለልብሳቸው ለጨርቃቸው ተርፏል ይሄው ለነብዩ እግዚአብሔር ለቅዱስ ኤልሳ ደግሞ ከሞተ በኋላ ለአጽሙ ለአጥንቱ ተርፈና እሱ ሞቶ ከተቀበረ ብዙ አመታት ተቆጥረዋል ግን በአጥንቱ ሞት አስነሳ ባዝናቸው እንደሚያረጉ ከሆነ ቅዱሳን በነፍሳቸውማ ባጠረ ነፍሶ ነው ምን ያህል ተአምራት ያደርጉ ይሆን በረከታቸው ይደርብን መጽሐፍ ነው ይነግረን ስለዚህ በአዲስ መቃብር ቀበሩት ሰው ባልተቀበረው አው ያን እንደያዩ ሌላ አዲስ ስርዓት ሰራሁላችሁ አዲሱ መስዋዕት ሆንኩላችሁ ሲል ክርስቶስ በአዲስ መቃብር ቀበሩት ለአዲስ ዋርስ ለመንግስተ ሰማያት ክብር ሊያበቃን ማለት ነው እግዚአብሔር ሁላችንም በቸርነቱ ለመንግስቱ ክብር ያብቃን አሜን ኒቆዲሞስ ከደብረ ዘይት ሰከራለ ተባሰ ከኒቆዲሞስ ይወጥኛ ምን እንማራለን ይሄንም እናንሰ ታሪክ ተርከን ብቻ እንዳንተ በታሪኩ መስታወትነት የራሳችን ህይወት እንመለከታለን በታሪኩ ሚዛንነት የራሳችን ህይወት እንመዝናለን ኒቆዲሞስ ማለት የህዝብ ድል ማለት ነው የቃሉ ትርጉም ጥንት ምንጩ የስሙ ግሪክ ነው ይላል ኒኮ የሚለው ናይክ ነው አሁን ናይክ የሚል አርማ አለ ጫማ ላይ ልብስ ላይ ኒኮ የሚለውን ናይክ የሚል ይለዋል በግሪክ ዲሞስ ዲመስ የሚለውን ይላል እና ናይክ ወይም ኒኮ ማለት ድል ማለት ነው ይላል እንግሊዘኛው ያው እናንተ ስለምታውቁት ይሄ ነው ቪክቶሪ ይባላል ዲሞስ የሚለው ደግሞ ዘፒፕል ይባላል ፒፕል ሲሆን ምን ማለት ነው የህዝብ ድል ማለት ነው የሱም ትርጉም የህዝብ ድል ነው ኒቆዲሞስ ድል አድራጊ አሸናፊ ከኒቆዲሞስ ምን እንማራለን ስንል በመጀመሪያ ትህትና እንማራለን የትህትና ሰው ነው አስተውሉ ባካችሁ ዛሬኛ ትንሽ ውቀት ያወቀን እንደሆነ እንኳን አንቻልም እሱኮ ምሁረ ኦሪት ነው ነው ያልነው የኦሪት መምህር ነው ግን አዋቂ መምህር ሳለ ያውም ቁጥሩ ከሚመጻደቁት ከሚገበዙት ከግብዞቹ ከጻፍት ፈሪሳውያን መካከል ቆሎ ያይሁድ አለቃቸው ነው ነገር ግን በትትና ራሱን ዝቅዝቅ አደረገ ራሱን አዋረደ ተምሮ እንዳልተማረ ያወቀ እንዳላወቀ ሆነና ጌታችን እግር ስር ቁጭ አለ ለመማር እግዚአብሔር ትዕቢተኞችን ይቃወማል ያነሳ ለትሑታን ግን ጸጋና ሞገስ ይሰጣል አንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ የተሰበረ ልብ የተዋረደ መንፈስ እግዚአብሔር ለሁላችንም ይስጠን ትህትና ምንም ብናውቅ ብንማር ብንመራመር ብንራቀቅ ብንመጥቅ ዝቅ ንበል ራሳችንን እናዋርድ ምንም ነገር ቢኖር እግዚአብሔርን የሚወደው መስዋዕት የተሰበረ ልብ እስቲ ከኔ ጋር አበሉ መስዋዕትን ብትወድስ ኖሮ በሰጠሁ ነበር የሚቃጠለው መስዋዕት አንተን ደስ ያሰኝልም የእግዚአብሔር መስዋዕት የተሰበረ ልብ ነው የተሰበረውና የተዋረደው መንፈስ እግዚአብሔር አይንቅም
የዳዊት መዝሙር መዝሙር 50 ቁጥር 16 ገብሮ ተመስገን። የተሰበረ የተዋረደ መንፈስ ትሕትና ራስን ዝቅ ማድረግ ተመረል ሊሆን ይችላል። አዋቂዎች ሊሆን ይችላል። ባለ ስልጣኖች ሊሆን ይችላል። ባለ ጸጎች ባለ ገንዘቦች ሊሆን ይችላል። ዘመነኛ መኪናና አሽከርካሪ ይሆናል። በተንጣለለ ቪላ ቤት ውስጥ በተራራበ ፎቅ ቤት ውስጥ እንኖር ይሆናል። ምንም ቢኖረን ግን ወገኖቼ እንደ ኒቆዲሞስ ዝቅ ንበል። እግዚአብሔር ይደሰታል። ከኒቆዲሞስ ምንማረው ትሕትና ነው የመጀመረው። በትሕትና ነው ጌታችን እግር ስር ቁጭ ብሎ የተማረው። ሌላው ከኒቆዲሞስ ምንማረው ምንድነው ስንል በስልጣኑ በተሰጠው ስልጣን ፍርድ አለማጓደሉ፣ ደሃ አለመበደሉ፣ ግፍ አለመስራቱ። ባለስልጣን እኮ ነው። እንዴት አድርጎ እንደፈረደ እኮ አየን። እንዴት አድርጎ እንደዳኝ አየን። በዚህ ዘመን ህግን በስልጣናቸው የሚሽሩ ባለስልጣኖች ነው ያሉት በዚህ በጨለማው ዓለም ውስጥ። እሱ ግን ስልጣኑን በህግ ገደበ። ስልጣኑን በህግ ገደበ። ህግ ይገድበናል አለ። ህጋችን አይፈቅድም አለ። ፍርድ እንድናጓድ፣ ሰው የሌለውን ሰው እንድንበድል፣ ግፍ እንድንፈጽም ህጋችን አይፈቅድም። እንደ ህጋችንን አንብቡት እንጂ አላቸው። በዚህ ነው አፍረው ሹልክ ነው ይወጡ። ዛሬ ማን ነው ስልጣኑን በህግ የሚገድብ ባለስልጣን? ማን ነው ዛሬ በምድራችን? እጅግ እኮ ያሳዝናል ወገኖች። እንኳን በዓለሙ ያሉ ባለስልጣኖች አንዳንድ ጊዜ መንፈሳዊነት ያልገባን መንፈሳዊ ስልጣን መንበር ላይ ተቀምጠን አንዳንድ ሰዎች እንኳን በስልጣናችን ከህግ በላይ ማድረግ የምንችል ይመስለናል። እሱ ግን ስልጣኑ በህግ የገደበ ባለስልጣን ነው። ዛሬ እንዲህ ያሉ ባለስልጣናት አምላካችን እግዚአብሔር ለኢትዮጵያና ለኢትዮጵያውያን ያድልልን። ዳኞች አሉ። ዳኞች ስልጣናቸውን በህግ ቢገድቡ ኖሮ በወንጀለኛ መቅጫ ህግ በተጻፈው ህግ በፍትሐ ብሔሩ በተጻፈው ህግ ቢገድቡ ኖሮ ፍርድ ይጓደላል እንዴ? ድሀ ይበደላል እንዴ? ግፍ ይፈጸማል እንዴ? የጠፋው ስልጣኑን በህግ የሚገድብ ባለስልጣን ነው የጠፋው። ኒቆዲሞስ ስልጣኑን በህግ የገደበ ባለስልጣን ነበረ። ከሱ ይህን መማር ያስፈልጋል እንጂ ባለስልጣናት እኮ ሞልተዋል። ዛሬም ሞልተዋል። ኃላፊነቱ መጠኑ ደረጃው ይለያይ ይሆናል እንጂ አለ በየቦታው ባለስልጣናት። ግን ስንቶች በህግ ይመራሉ ነው እንግዲህ የምናውቀው። ሶስተኛ ከኒቆዲሞስ የምንማረው እጅግ ባለጸጋ ነበር፣ ሀብታም ነበር። አንዱ ስለ ሀብቱ ነው ብለናል እኮ አለቃ የተባለው። በሀብቱም ደግሞ አውቋል። አዎ ምን አደረገ? በሀብቱ ስለተሰቀለው የሚሟገት ሰው እኮ ነው። የከበረ ሽቱ ይዞ መጣ። መዓዛ ቅዱሳን የሆነውን ክርስቶስን ለመገለጥ ሽቶ ይዟል። ሀብቴም ያንተ ነው አለ። ብልጽግናዬም ከአንተ ነው። ስለዚህ ለአንተ ክብር አለ። በሁሉ አወቀበት። እስቲ ከእኔ ጋር በሉ ከሀብቱ ሁሉ በሉ ማስተዋልን አትርፍ። ሶሎሞን ነው ይህን የተናገረው። መጽሐፈ ምሳሌ ምዕራፍ 4 ቁጥር 7 ላይ የተመዘገበ ኃይለ ቃል ነው። እንዲህ እያለ ይመክራል ሶሎሞን በምሳሌው። ጥበብን አግኝ ይላል። ለምን? ጥበብ አይነተኛ ነገር ናትና ይላል። ከሀብትህም ሁሉ ማስተዋልን አትርፍ። እውቀት፣ ትምህርት ሀብት ነው። ኒቆዲሞስ በሀብቱ አተረፈ። ስልጣን፣ ሹመት ሀብት ነው። በሀብቱ በስልጣኑ በሹመቱ አተረፈ። ገንዘብ ሀብት ነው። በገንዘቡ አተረፈ። ጥበብ አይነተኛ ነገር ናት። ጥበብን አገኝ ከሀብቱ ሁሉ ደግሞ ማስተዋልን አትርፍ። የጥበብ መጀመሪያ ምንድን ነው? ሁላችንም እናውቀው ነው። ሌላ ሁሉ በዚህ ውስጥ ነው ያለ። የጥበብ መጀመሪያ ብቻ አይደለም፣ መጨረሻው እግዚአብሔርን መፍራት። እግዚአብሔርን የሚፈ
የሚፈራ ሰው በእውቀቱ አይታበይም፣ በስልጣኑ ግፍ አይፈጽምም፣ በገንዘቡም በጎ ይሰራበታል። መልካም ነው። ካውትሩ ማስተዋል ያለው እኛም እግዚአብሔር በሰጠን ነገር ሁሉ እንድናስተውልበት ሁላችንን ይርዳል። ኒቆዲሞስ ይሄና ሌላው ኒቆዲሞስ ማታ ማታ ይሄድ ነበር ነው። ማታ ማታ ደብረ ዘይት ይወጣ ነበር። ደብረ ዘይት የቅድስት ቤተክርስቲያን የክርስቶስ ማደሪያ ሷናት የቤተክርስቲያን ምሳሌ ናት ደብረ ዘይት። ኒቆዲሞስ ደብረ ዘይት ይወጣ እንደነበረ እኛም ደብረ ዘይት ቤተክርስቲያን እንምጣ እንደዚህ ያለ ቅዱስ ዳዊት ይዘምራል መዝሙር 133 ቁጥር 2 ጀምሮ በለሊት በቤተ መቅደስ ውስጥ እጆቻችሁን አንሱ እግዚአብሔርንም ባርኩ ይላል አመስግኑ ሲል በተለይ እንደ ልደት እንደ ጥምቀት እንደ ትንሳኤ ባለው ጊዜ ቅዳሴው በለሊት ስለሆነ በለሊት በእግዚአብሔር ቤተ መቅደስ ተገኝተን እጆቻችንን ለምስጋና ለጸሎት ቤተ መቅደስ ማንሳት በቆሙ የሰዓቱ ለሊትነት ጨለማነት ነው እና ያው ያየን ያለው ኒቆዲሞስ በለሊት ነበር የሚወጣው ለደምስ። እንዲሁ ደግሞ በበዓላት በዋዜማው ማህሌቱን ለማድረስ በአጽዋማቱ በሰዓታት መቆም ቤተክርስቲያን መገኘት በለሊት ማለት ነው። በቤተ መቅደስ ለቤተክርስቲያን እግዚአብሔር አምላካችን ደብረ ዘይት ቤተክርስቲያን በለሊት ለምስጋና እንድንገኝ ይርዳል። ስደክም ነው የሚሆነው ነው ብዙ ኃላፊነት አለብኝ ስራ ይበዛብኛል ጊዜ የለኝም እንዴት አድርጌ አላለም ምክንያት አላቀረበም። የሚገርም ነው በማይመች ነገር ውስጥ ሰው በሚተኛበት ጊዜ እሱ በወንጌል ያርፍ በለሊት አምላኩን ፍለጋ ይገሰግስ ነበር። እኛም እንዲህ ማድረግ በቤታችንም ቢሆን በእኩለ ለሊት እግዚአብሔርን ለማመስገን ለጸሎት መነሳት እንዲህ ያለም ቅዱስ ዳዊት ዘምሯል። አዎ የግድ ቤተ መቅደስ መውጣት መምጣት ብቻ አይደለም በቤታችንም የጸሎት ጊዜ ይኖረን። መዝሙር 118 ቁጥር 62 ላይ እንደዚህ ይላል ስለ ጽድቅ ፍርድ ይላል በእኩለ ለሊት አመሰግን ዘንድ እነሳለዋል። በእኩለ ለሊት ለጸሎት ለምስጋና መነሳት። ስንቶቻችን እቤታችን ውስጥ የጸሎት ቤት አለን? ስንቶቻችን ሌሊት እግዚአብሔርን ለማመስገን እንነሳለን? ጸሎት ከእግዚአብሔር ጋር የምንገናኝበት መንገድ ነው። ጸሎት እኮ ከእግዚአብሔር ጋር መነጋገር እኮ ነው። ስላደረገልን ነገር እግዚአብሔርን ማመስገን ነው። ከልመና በፊት ምስጋና ይቀድማልና ሊያደርግልን ስለምንፈልገው ነገር እግዚአብሔርን መለመን ነው። እስቲ አንድ ጊዜ በዓይነ ልቦናችን እቤታችን ውስጥ እንሂድ። እስቲ ሌሊት ሌሊት ምን ስናደርግ ነው የምናመሸው የምናድረው? የት ነው የምናመሸው? የኛ ስራ ምንድን ነው? አይኖቻችን ምን ያያሉ ማለት ነው? ጆሮቻችን ምን ይሰማሉ ማለት ነው? ኒቆዲሞስ እግሮቹ ደብረ ዘይት ይወጣሉ፣ አይኖቹ ክርስቶስን ያያሉ፣ ጆሮቹ ወንጌልን ይሰማሉ። ኋላም ሲገባው ሲያምን ደግሞ እግሩ ስር ወድቀው ይሰግዳሉ ጉልበቶቹ። እኛም ዛሬ በአይኖቻችን እስቲ መቅደሱን እንመልከት፣ እግዚአብሔርን እንመልከት፣ ቃሉን እንስማ ከልጆቻችን ጋር ወላጆች። ይሄን ነው ልናደርግ የሚገባው። ያሳዝናል እኮ አንዳንዶቻችን የማይገባ ነገር እኮ ነው የምናደርገው። ሲመሽ የጦርነት ፊልም ቁጭ ብለን የምናያል፣ የዝሙት ፊልም የምናያል። እንደውም አንዳንድ ወላጆች እነሱ ቁጭ ብለው ያሉ ልጆችም አንዳንድ ያብረው ላይ ያው ሲሉ ይሄ ለልጆች የተከለከለ ነው ይላሉ። ዝሙት ለወላጆች ሰው እኮ የሚያየውን የሚሰማውን ነገር ለማድረግ እኮ ነው። የምናየው የምንሰማው ነገር ተጽዕኖ ያሳድርብናል። የምናየውን እንምረጥ፣ የምንሰማውን እንምረጥ። እባካችሁ ወገኖች ማታ ጸጥ ሲል እግዚአብሔርን እንፈልገው። ጸልይ፣ መተባረባችን ናስ፣ በደላችን ናስ። እስኪ እግዚአብሔርን ቃል እንጫወት፣ ከልጆቻችን ጋር እንጫወት፣ ከቤተሰብ ጋር እንጫወት።
መዝሙሩን እንስማስ ስብከቱን እንስማስ መንፈሳዊውን ነገር እንመልከት ያኔ መንፈሳዊውን ሆን ይቻለናል ስጋዊውን ያየን ስጋዊውን የሰማን ምንድነው ፌዙን ቦልቱን ዳንክራ መርገጡን መጨፈሩን መደነሱን እያየን ምንድነው ምን ይሄ መለወጥ ያናተን እኮ ይሄ ኒቆዲሞስ ማታ ካሉ ቀንም ደግሞ አምካምላኩ የሰማውን ይሰራል ያነበበውን ይሰራል ያንዳንዶቻችን እኮ ህይወት ትውታን ቅዱሳን ንጹሃን መልካም ምን መስለው ደብረዘይት ላይ ነው ቤተክርስቲያን ነው ወጣ ስንል ስራችን ቦታ ሌላ ሰዎች ሌላ ሰዎች ነው ኒቆዲሞስ ግን ስራውን ቦታ ያው ነው ደብረዘይትም ማታ ያው ነው ቀንም ማታም ያው ነው ይሄንን ማድረግ አምላካችን እግዚአብሔር ሊቀ ነቢያት ሙሴ በመንገድ ካረፈ በኋላ የሊቀ ነቢያት የሙሴን ረድ አገልጋዩን ነብዩ ኢያሱ ወልነዌን እንዲህ ያለ ይመክረው ነበር መጽሐፈ ኢያሱ ወልነዌ ምዕራፍ 1 ቁጥር 8 ጀምሮ እንመልከት ህዝቡን እየመራ ምድረርስ ከናን የዛሬቱ ኢየሩሳሌም ሊያደርስ ሲጓዝ ማለት ነው የዚህ ህግ መጽሐፍ በአፍ አይለይለው ነገር ግን የተጻፈበትን ሁሉ ተጠብቀና ታደርግ ዘንድ በቀንም በሌሊትም አስበው በቀንም በመቼም አስበው በሌሊትም አስበው የዚያን ጊዜ መንገድ ይቃናልሃል ይከናወንልሃል ኒቆዲሞስ በቀንም በሌሊትም የእግዚአብሔርን ህግ አሰበ እንደ እግዚአብሔር ህግ ተመላለሰ በቀን በቁሙ በቀን በብርሃን በጠራራጽ በሌሊት በጨለማ ሲጨልም ሲመሽ በቀን በደስታ ጊዜ በሰላም ጊዜ ሁሉ ነገር በተመቻቸ ጊዜ በጨለማ በሌሊት በመከራ በሐዘን በችግር በፈተና ጊዜ በማይመች ሁኔታ ውስጥ ማለት ነው በጊዜው አለ ጊዜው መጽናት ኒቆዲሞስ ይሄን ያደረገው ኛም በቀንም በሌሊት አንዳንዶቻችን ጨለማ ተገን አድርገን ደጃፍ ዝግተን ሰው አየን አላየን ብለን ተሰውረን ለመበደል ነው ምንፈልገው ኃጢአት ለመስራት ነው ምንፈልገው ኒቆዲሞስ በህሊናው ተመራ በእግዚአብሔር ህግ ተመራ እግዚአብሔርን ፈራ ሰውን አፈራ እንደ እግዚአብሔር ቃል ነው እንደ ቅዱስ ዳዊት ለሊት በደላችን አስበን ስናነባ ማደር በማታይ ነው ልናደርግ የሚገባው ቅዱስ ዳዊት ምሪል ነበር የዳዊት መዝሙር መዝሙር 6 ቁጥር 6 ጀምሮ እስቲ በሉት ከኔ ጋራ ሌሊቱን ሁሉ በሉ አልጋዬን አጥባለሁ በእንባዬም መኝታዬን አርሳለሁ ታመንዝር ያልከኝ ንግ ተላልፊ የጎልማሳ ሚስት ወስጄ ከቤርሳቤ ደርሼ በዝሙት ረግሻለሁ ሌላስ አትግደል ያልከኝ ንግ ተላልፊ ንጹህ ሰው ወሬውንም በግፍ አስገድያለሁ እጆቼ በንጹህ ሰው ደም ታጥበዋል ስለዚህ ሌሊቱን ሁሉ አልጋዬን አጥባለሁ በእንባዬም መኝታዬን አርሳለሁ ምን ይያልኩኝ አቤቱ እንደ ቸርነትህ መጠን ማረኝ እንደ ምሕረትህ ብዛት መተላለፌ ደምስስ ከበደሌን ፈጽሞ እጠበኝ ከኃጢአቴም አንጻኝ እኔ መተላለፌ አውቃለሁና ኃጢአቴ ሁሉ ጊዜ በፊቴ ነውና አንተን ብቻ በደልሁ በፊትም ክፋትን አደረግኩ ይላል ወንጌል ለቸርነት ይያል ምን ዘምረው የንስሐ መዝሙር ጸሎቱ ቅዱስ ዳዊት ነው አስቀድሞ የዘመረው ያ መዝሙር 50 ቁጥር አለ ጀምሮ ያለው ከዛ ላይ ተሰደ መዝሙር ከውስጥ ያነባ ነው የዘመረው አንዳንዶቻችን ቀለሙን ስለለመድነው ዜማውን ስለምናውቀው ነው ለቸርነት ብለን ምን ነው ግን መተላለፍ በደልን እያሰብን ነው ማንባት ያለብን እስቲ ከኔ ጋር አብሉ ህግህን በሉ አልጠበኩምና የውሃ ፈሳሽ ካይኖቼ ፈሰሰ መዝሙር 118 ቁጥር 136 ላይ የተመዘገበ አይለቃ ህግና ተጠብቆ የውሃ ፈሳሽ ካይኖቼ ክቡር ዳዊት አባታችን ከስልጣኔ ወረድኩ ከቤተ መንግስቴ ተሰደድኩ ጮማ መቁረጥ የወይን ጠጅ መጠጣት በአማሮ ላንሳና ምንጣፍ ላይ መመላለስ የምቾት ኖሮ ቀረብ ብሎ አይደለም ያለቀሰው ህግህን አልጠበቅኩምና ብሎ ያለቀሰው ዛሬም እኛ ማልቀስ ያለብን ያልጠበቅነውን ህግ አስበን
የሰራነው ኃጢያት የበደልነውን በደል አስበን ማነባት ማልቀስ አለብን። እግዚአብሔር የሰጠንን ጊዜ ለጌታችንን በደልን አስበን የነሳ ነባ እንድናነባበት እግዚአብሔር ሁላችንን ይርዳ። አሜን። ለው በረሪት ሽማሽ ማለት በመከራ ልጅ ጥቂት ነገር ላንሳና ለተከለለው ለሊት ሌላው መከራ በጨለማ የሚመስል የመከራ ጊዜ ነው። ቅዱስ ዳዊት እንደዚህ ይላል መዝሙር 118 ቁጥር 55 ላይ አቤቱ በሌሊት ስምህን አሰብኩ ህግህንም ጠበቅኩ። በሌሊት ሲል እዚህ ላይ በቁሙ ቀኑ ሲመሽ ጨልም ብቻ ማለት አይደለም። አንዱ እሱ ነው ነው ግን በሌሊት ማለት በመከራዬ ሌሊት በችግሬ ሌሊት በፈተናዬ ጊዜ አንተን አሰብኩ ህግህንም ጠበቅኩኝ። በየአመቱ በዚህ በኒቆዲሞስ ሰንበት በአብይ ጾም ሰባተኛው ሰንበት የሚሰበከውን ምስባክ እናንሳ። መዝሙር 16 ቁጥር 3 ጀምሮ ያለው ነው። ልቤን ፈተንህ በሌሊትም ጎበኘኸኝና ፈተንኸኝ ምንም አላገኘህብኝ የሰውን ሥራ አፌ እንዳይናገር ፈቃዴ ነው። ምን ማለት ነው? መቼ ነው የተፈተነ? ልቤን ፈተነው መረመርከኝ በሌሊትም ጎበኘኝ። በየትኛው ሌሊት? ፀሐይ በጠለቀች ጊዜ በጨለማ ብቻ ማለት አይደለም በመከራው ጊዜ ነው። ሁላችንም እናውቀው ታሪክ ግን ባጭሩ ላንሳው። ታሪኩ አንደኛ ሳሙኤል ምዕራፍ 17 ላይ ተመስክሯል። ክቡር ዳዊት እረኛ ሳለ የፍልስጤማን ራስ ጎልያድን ስመ እግዚአብሔር ጠርቶ በአንድ የወንጭፍ ድንጋይ ጣለ። ከዛ የእስራኤል ሴቶች እንደዚህ እያሉ ዘመሩ፣ ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ። ለዳዊት 10,000 ሰጡት፣ ለሳኦል ሺህ ብቻ ሰጡት። ከዛ ሳኦል ተቆጣ። እኔ ንጉሥ ሆኜ ለእኔ ሺህ ብቻ ሰጡኝ፣ ለእረኛው ግን 10,000 ሰጡት ብሎ በጠላትነት ተነሳ። አያድርስ እኮ ነው። በቤተ መንግስት የሚኖር ንጉስ ሳኦል ሸለቆ ውስጥ በሚውል በታናሽ ብላቴራ በእረኛ ሲቀና፣ አንዳንድ ሰዎች እንደዚህ ናቸው። ከስልጣን በስተቀር አለ፣ ከወንበር በስተቀር ክብሩን ሁሉ ወሰደብኝ አለ። ሊከበር የሚገባኝ እኔ ነበርኩ አለ። እንዴ ለዳዊት እኮ ሲያንሰው ነው። ያ ሲያንሰው ነው። እልፍ ገደል ነበር፣ ሲያንሰው ነው። በጎልያድ ምክንያት እኮ ሳኦልና ህዝቡ ሁሉ ፈርተው ተጨንቀው ነበር። እንደ ጎልያድ ያለ ሰው ለእስራኤላውያን አልነበራቸውምና ያን ጊዜ ደፍሮ አይደል እንዳዊ እኔ ያለሁ እግዚአብሔር ከኔ ጋራ ነው፣ የእስራኤልን ጠላት ጎልያድን እጥለዋለሁ፣ ከአንበሳ ከነብር ከድብ መንጋጋ ጠቦት እንዳስጥል ኃይል ጉልበት የሆነኝ አምላኬ እግዚአብሔር ከጎልያድ ያስጥለኛል እጥለዋለሁ አሸንፈዋለሁ ብሎ ዘምቶ ነው በእግዚአብሔር ኃይል ያን ድል የተቀዳጀው። ያ ሲያንሰው ግን ቀናበት። ያውም ዳዊት በገና እየደረደረ በሚዘምረው መዝሙር ከሳኦል ላይ እርኩስ መንፈስን ያርቅለታል እኮ። ከበሽታው ይፈውሰዋል፣ ያሳርፈዋል። ግን ምን ይባላል? ወርቅ ላበደረ ጣጣሪ ነው ወይም ባጎረስኩ ጣቴን ተነከስኩ እና ሳኦል በዳዊት ላይ ከአንዴ ሁለት ሶስት ጊዜ ጦር እየሰበቀ ከግድግዳ ጋር አጣንቆ ሊገርፈል እግዚአብሔር አስምን። አሁን ደግሞ ከዋለበት አላሳድር ካደረበት አላሱላለ። ይሄ ሰው ከቆየ ስልጣኔን ይወስድብኛል፣ የሆነ በር ነገር ከባድ። ስለዚህ ሳይቀድመ ይልቅ ደግሞ ብሎ ማሳደር ጀመረ። ዳዊት በገዛ ሀገሩ ስደተኛዋ፣ ዛሬ እንዳንዳንድ ወገኖቻችን ማለት ነው፣ በገዛ ሀገራቸው በጎ ባደረጉ መልካም ባደረጉ ሀገር ባቀኑ የሚሰደዱ ወገኖች አሉ። ከጠላት ወገኖቻቸውን በታደጉ ይሰደዱ አሉ። ዳዊት ወገኖቹ ከጠላቶቹ በመታደጉ ነው የተሰደደው። ያውም አሳዳጁ ንጉስ እኮ ነው፣ አያድርስ እኮ ነው። አንድ ምስኪን እረኛ ከንጉስ ጋር ተጣልቶ ንጉስ ጠልቶት እያሳደደው እንዴት አድርጎ መኖር ይችላል? በጣም ከባድ ነው። ከዚያ አንድ ወቅት እንደዚህ ሆነ ይላል ታሪኩ። አንደኛ ሳሙኤል ምዕራፍ 24 ላይ ይቀጥላል። ሳኦል 3,000 ሰራዊት አስከትቷል። ከዚያ ዶቴያን የሚባል ስፍራ ነው ይላል
ወታደሮቹን ትቶ ወገቡን ሊፈትሽ ዋሻው ሰደደ። ወገብ ፈተሸ። አይተቃጠሩ ለማስወገድ ማለት ስፖርት ላይ መስራት እና ዳዊት ውስጥ አለ ከጥሮያ ልጆች ጋር አሱን ከተከተሉ ጋር አሁን የጥሮያ ልጆች ምናሉ እግዚአብሔር ዛሬ ጠላትን በእጁ ትሎልሃል ምቹ ጊዜ ነው ከዚህ ተሻለ ቀን አታገኝም እና እንግደለው ወይም ግደለው አሉት በፍጹም አሉት እግዚአብሔር በቀባው ላይ እጅን አላነሳ ሙግቴን እግዚአብሔር ይሟገት ሰልፌን እግዚአብሔር ይሰለፍ እግዚአብሔር ይፍረድልኝ አለ እንጂ እኔ ክፉ አላደረግኩም ምንም ነፍሴን ሊወስዳት ሊገለኝ ቢያሳድደኝም ምንም አላደረግኩም ለመልክ ቀስ ብሎ ሳውል ሳይሰማ ከልብሱ ዘርፍ ጫፍ ላይ ትንሽ ይቆረጥ ነበር ሷልም ለመልክ ከዚያ ልክ ሳውል ከዋሻው ወጥቶ ሲሄድ አባቴ ሆይ ጌታዬ ሆይ ያለ ዳዊት ጠላቱ ሳኦልን በፍቅር ቃል ጠራው ማን ነው ሊገድለው የሚያሳድደው ጠላቱን አባቴ ይሉ አባቴ ብሎ ማን ነው የሚያከብረው ጌታዬ ብሎ ማን ነው በትትና ራሱን ዝቅ አድርጎ ጠላቱን እንዲህ በአክብሮት ቃል የሚጠራው ሰዎች የሚናገሩብን ክፉ ነገር ለምን ትሰማለህ እኔ ዛሬም ወዳጅ ነኝ ጠላት አይደለም እግዚአብሔር ምቹ ጊዜ ሰጥቶኝ ነበር ሊገድልህ ይችል ነበር ነገር ግን ምንም አላደረኩብህም እንዴውም የሚገርመው ነገር የልብሱንም ጫፍ ስለቀደደ እንኳን ተጸጸተ እግዚአብሔር በቀባው ላይ እጄን አንስቼ ልብሱን ቀድጃለሁ ሰው ዛሬ ሰው ገድሎ መጸጸት እኮ አቅቶታል የንጹሃን ደም አፍስሶ መጸጸት እኮ አልቻለም ሰው ይፎክራል ጀብዱ እንደፈጸመ ግዳይ እንደጣለ ያላነች ፎቶግራፍ እየደረሱ ሰው ቁልቁል እየሰቀሉ በሳት እያቃጠሉ እንደ በግ እንደ ዶሮ እያረዱ እንደ ጎመን እየቀረደዱ እንደ ሽንኩርት እየከተፉ መሬት ለመሬት እየጎተቱ ስንቱን ልንገራችሁ እዚህ ዘመን ደርሰ ልብስ ቀዶ ተጸጸተ እግዚአብሔር በቀባው ላይ እጄን ዘርግቻ ጀናስ አይገባም በጠላቱ ላይ እኮ ነው ብሉይ ኪዳን ጠላትን ጥላ ነው የሚለው ወዳጄ ወደን ነው የሚነግረው ይችላል የሚገርመው ቅዱስ ዳዊትን እግዚአብሔር እንደ ልቤ ብሎታል ይገባዋል እንደ እግዚአብሔር አሳብ ነው የኖረው በብሉይ ኪዳን ዘመን እየኖረ አዲስ ኪዳን የሚሰራ በሕገ ኦሪት እየኖረ በሕገ ኦሪት ዘመን እየኖረ ሕገ ወንጌልን የሚፈጽም ገና ያልተሰጠችውን አዲስ ኪዳን ሕገ ወንጌል ጠላትን ውደን ነው የሚረግምን ባርክ ነው የሚሰድብን መርቅ ነው ክፉን በመልካም አሸንፍ ነው እንደ እግዚአብሔር ሐሳብ ነው ረዳት የሚገርም ነው እንጂ እኛ እኮ በአዲስ ኪዳን እየኖርን እኮ አረ ከኦሪቱም የባሰ ነው አላለችም ሰው እንኳን አዲስ ኪዳን ልንኖረው ወንጌልን እንፈጽመው ቀርቶ አንዳንዶቻችን ኦሪቱንም እንፈጽማ እሱ ግን ገና ያልተሰጠችውን ህግ ደገኛዋን ህግ ፈጸመ እንደ ልቤ አለው ስለዚህ ልቤን ፈተንከዋል መረመርከዋል በሌሊትም ጎበኘኸኛል ምንም አላገኘብኝ የሰውን ሥራ አፌ እንዳይናገር ፈቃዴ ነው ጠላቴን በጌት አልክና መረመርከኝ ፈተንከኝ ልቤን ፈተንከው በሌሊት በመከራዬ ጊዜ ግቢ ነፍስ ውጪ ነፍስ ላይ ሆኖ ጠላት ካሁን ደረሰብኝ ያዘኝ ገደለኝ በምልበት ጊዜ አስጨናቂ ጊዜ እኮ ነው ያ አስሩት ባይነኝ ማንም ጠላቱን አግኝቶ በሰላም ይሽኝ በጌት መግደል በአፌ መበደል ክፉ ቃል መናገር በልቤም ቂም በቀል አላገኘህብኝ ጠላቴን ጌታዬ አባቴ ያልኩ በፍቅር ቀጠሩት አግኝቼ ተውኩት እስቲ በሉ ከኔ ጋር ስለ ከንፈሮችህ ቃል በሉ ጭንቅ የሆኑ መንገዶችን ጠበቁ ስለ መነቃል ስለ ከንፈሮች ቃል ጭንቅ የሆኑ መንገዶችን ጠበቁ ጭንቅ ነው መቼስ
ጠላትን አግኝቶ በሰላም መተው መማ በጣም ጭንቅ ሳይቀድመ ይልቅደም ነው እንጂ እርምጃ መውሰድ ነው እንጂ መበቀል ነው እንጂ መግደል ነው እንጂ ቀላሉ መማር መተው ይቅር ማለት ከባድ ነው ግን አበቀ ብዙዳን እግዚአብሔርን የሚያስብ የገባው ሰው እንደዚህ ዛሬም በመከራ ለቤታችን እግዚአብሔር እንድናስብ ህጉን እንድናስብ እንዳደረጉብን እናድርግ እንዳንል እግዚአብሔር ይርዳል አሜን ሊገርማችሁ ዳዊት ጎልያድን በጉልበቱ አሸነፈ ስም እግዚአብሔር ጠርቶ ሳኦልን ግን ጠላቱን በፍቅር አሸነፈ የሚገርም ዛሬ ክፉ የሚያደርጉብን በመልካም የሚጠሩን በመውደድ በፍቅር እንድናሸንፋቸው ይርዳል ሳኦል በዳዊት ፍቅር ተሸነፈ አንተ ጻድቅ ሰው የእግዚአብሔር ሰው ነህ እስራኤልን ልትመራ የሚገባ አንተ ነህ ከኔ ይልቅ አንተ ንጉስ ልትሆን ይገባል ብሎ ተሸነፈ አለቀሰ ልብሱን ከፍ አድርጎ ሳኦል አለቀሰ ዳዊት አገኝቶ ስለማረው እኛም እንዲህ አይነት ህይወት በመከራ ለሌታችን እንድናሳልፍ እግዚአብሔር ይርዳል በልባችን ቂም በቀል በእጃችን መግደል ክፉ ከማድረግ አንደበታችን ክፉ ከመናገር እግዚአብሔር ይሰማል። ኒቆዲሞስ እስከደብረ ዘይት ብቻ ሳይሆን እስከ ቀራንዮ ወጥቷል። ቀራንዮ መንበሩ ነው። በአዲስ ረፍታ ገንዞ በአዲስ መቃብር ቀብሯል። ነፍስ የተለየው መለኮት የተዋለው የአምላክ ቅዱስ ሥጋ እኛም ዛሬ በአዲስ በንስሐ በታጠበ ልቡን በአዲስ መንፈሱ ኃጢአታችንን ለአባቶቻችን በካህናት እየተናዘዘ ቀኖናችንን እየጨረሰ እንደ ቸርነት ነው እንጂ እንደ በደላችን አይሁን ብለን ቅዱስ ሥጋው ክቡር ደሙ ከቀራንዮ ከመንበሩ ከአባቶቻችን ከካህናት እጅ በእጃቸው ቅዱስ ሥጋው ከወንድሞቻችን ከዲያቆናት እጅ በረፈ መስቀል ክቡር ደሙ እንድንቀበል ይርዳል። ሥጋው ደሙን እየተቀበልን ያለነው አምላካችን እስከ መጨረሻ ከታ ድረስ ያጽናን። ከሥጋው ደሙ ርቀን ያለነውን ደግሞ በንስሐ ሁላችንን ያቅርበን። አሁንም የመከራ ደረት ውስጥ ነው ያለነው፣ የችግር ደረት ውስጥ ነው ያለነው። እግዚአብሔር ይሄንን ጨለማችንን ለሁላችንም ያብራል። የኒቆዲሞስን ጨለማ ያለማመን ጨለማ በእምነት የኦሪቱን ጨለማ በወንጌል ብርሃን ያበራለት ክርስቶስ የእኛንም የጨለመ ሕይወታችንን በቃሉ ብርሃን ያብራልን። በኃጢአት የጨለመ ሕይወታችንን በጽድቅ ያብራልን። በምንም ውስጥ ብንሆነ ግን እንፈልገው አምላካችንን። እግዚአብሔር ጥያቄ ለምን ወደቃችሁ አይደለም ለምን አትነሱ ነው? ለምን ረከሳችሁ አይደለም ለምን አትቀደሱ ነው? ለምን በደላችሁ አይደለም ለምን አትመለሱ ነው? የምሕረት እጆቹን ዘርግቶ ይቀበለናል። እንደ ጨለማ አይቀርም ይበራል፣ እንደ መሻ አይቀርም ይነጋል። ትልቁ ነገር ጸንቶ መገኘት ነው። ኒቆዲሞስን ያዝናል፣ እኛንም ሁላችንን ያዝናል። ኒቆዲሞስ የሕዝብ ድል ነው። ዛሬም ለእኛ ለኢትዮጵያውያን በተለይም ለኢትዮጵያ ኦርቶዶክሳዊ ተዋሕዶ ልጆች በጠላት በዲያብሎስና በሰራዊቱ ላይ በክደት በጥርጥር በኃጢአት በግፍ በመለያየት በጸብ በክርክር በጎጠኝነት ላይ ድል ማድረግ ለሁላችን ሚስጥር። ኒቆዲሞስ የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ለሁላችንም የመጨረሻ ቸርነቱ ያሳምርልን።